በደቡብ ጎንደር ዞን በተለያዩ አካባቢዎች ታጥቀው ሲንቀሳቀሱ የነበሩ አካላት የሰላም ጥሪውን በመቀበል የተሃድሶ ስልጠና ወስደው ወደ ማህበረሰቡ ተቀላቀሉ። ጥሪውን የተቀበሉ አካላት በቀጣይ የዞኑን ሰላም ለማረጋገጥ የበኩላቸውን ሊወጡ ይገባል ሲሉ የዞኑ ዋና አስተዳዳሪ አቶ ጥላሁን ደጀኔ መልእክት አስተላልፈዋል። ካሳው መንጌ ተጨማሪ አለው። በክልሉ የተፈጠረውን የሰላም መደፍረስ ችግር ለመፍታት መንግስት ለታጠቁ ኃይሎች ያቀረበውን የሰላም ጥሪ ተከትሎ በደቡብ ጎንደር አስተዳደር ዞን በተለያዩ አካባቢዎች ሲንቀሳቀሱ የነበሩ አካላት ወደ ሰላም እየመጡ ነው። በዞኑ ከሶስት ጊዜ በላይ የሰላም ጥሪውን የተቀበሉ አካላት የተሃድሶ ስልጠና ወስደው ወደ ማህበረሰቡ መቀላቀላቸውንም የዞኑ ዋና አስተዳዳሪ አቶ ጥላሁን ደጀኔ ገልጸዋል። አሁንም ከዞኑ ከተለያዩ አካባቢዎች የተውጣጡ የሰላም ጥሪውን የተቀበሉ አካላት ስልጠና ወስደው ወደ ማህበረሰቡ ተቀላቅለዋል። የዞኑ ዋና አስተዳዳሪ አቶ ጥላሁን ደጀኔ ባለፉት 10 ወራት በክልሉ ብሎም በዞኑ በተፈጠረው የሰላም ጦት ችግር የአማራ ህዝብ በማይመጥን የእርስ በርስ ግጭት ውስጥ በርካታ ጉዳት ሲያስተናግድ መቆየቱን ገልጸዋል። ባልተገባ እልህና ፈላጊና ተፈላጊ በመሆን አማራ በራሱ ልጆች ሲገደል፣ አማራ በራሱ ልጆች ሲዘረፍ፣ አማራ በራሱ ልጆች አደጋ ላይ ሲወድቅ ብዙ ለሀገር ዋጋ እንደሚያስከፍል መልካም ያልሆኑ ጅማሬዎች መሆናቸውንና ምልክቶችን እያየን ቆይተናል። የሰላምን አስፈላጊነት ተረታቸው ወደ ሰላማዊ ህይወት የመጣቸው አካላት በቀጣይ ሰላማዊ የህይወት እንቅስቃሴን በማድረግ ለሰላም መስፈን የበኩላችሁን እንድትወጡ ሲሉም ዋና አስተዳዳሪው ጥሪ አቅርበዋል። የሰላም ምንነትና አስፈላጊነት በአግባቡ ተገንዝባችሁ በሂደት በስልጠና ያገኛችሁትን አጥጋቢ ልምድና ክህሎት ግምት ውስጥ አስገብታችሁ ቀደም ሲል የነበረውን የተዛባ አመለካከትና ተግባር በእጅጉ በማስወገድ በቀጣይ ህይወታችሁ የሰመረ ህይወታችሁ ያማረ እንዲሆን ሰላም ምን ያህል አስፈላጊ እንደሆነ ግምት ውስጥ አስገብታችሁ ሰላማዊ እንቅስቃሴ እንድታደርጉ ጥሬን አስተላልፋለሁ። የሰላም ጥሪውን ተቀብለው ወደ ሰላም የመጡ አካላት ሰላማዊ የህይወት እንቅስቃሴ እንዲኖራቸው በማድረግ መንግስት የበኩሉን ሚና እንደሚወጣ የገለጹት ዋና አስተዳዳሪው በቀጣይ ሰላምን ለማረጋገጥ በሚደረገው እንቅስቃሴ አቅም በመሆን ልታገለግሉ ይገባልም ብለዋል። ሰልጥናችሁ በሂደት በሰላም ጎዳና ለመንቀሳቀስ ያሰባችሁ የበኩላችሁን ሚና በመዋጣት በተግባር እንድታሳዩ ጥሬን እያስተላለፍ ከዚህ ስልጠና ማግስትም እንደ መንግስት ሁሌም ብትችሉ የጀመርነውን የህግ የማስከበር ስራ በጸጥታ መዋቅራችን ውስጥ ዓላማና እውነትን ባህሪ ተላብሳችሁ በመግባት ድጋፍ እንድታደርጉ፣ ከዚህም በላይ የመንግስት ሰራተኛ የነበራችሁ ወደ መንግስት ስራችሁ እንድትመለሱም በማድረግ፣ ከዚህ ባለፈውም ፖሊስ የነበራችሁ ወደ ፖሊስ ተግባራችሁ እንድትገቡ በማድረግ መንግስት እንደ መንግስት የበኩላችሁን ሚና የአብሮነትን ተግባር የመልካም አስተዳደር ጥያቄዎቻችሁን በመፍታት ቀጣይ የሰላም ህይወት እንድትንቀሳቀሱ የበኩላችን ሚና እንዋጣለን።